ሰላም እንዲላችሁ ስሜ አበል ዮሐንስ ነው ባይክ ቼክ ዋው ባዘ ቼክ አይ ኖት በታ ቶፒክ ዳሊ 2 Thank you Abel for the intro. You can go now. Salam endemno alachu simi dagewani sibalal ehe adis video no bezi tutorial bezi video dalitun emibale ai be opinion ye tesero sunun be Ethiopia ndit endemtetakamu nagrachallo ahun kezi bafit ChatGPT be Ethiopia ndit endemtetakamu nagrachallo ahun demo dalitu ndit endemtetakamu nagrachallo sezi dalitu AI no na art ጽድት ያለው አርት ኢሜጆች ነው የሚሰራላችሁ ስለዚህ በዛሬ ሱንን እንዴት አካውንት እንደምትከፍቱና እንደምትጫውቱበት ነግራችኋለሁ ስለዚህ ወደ ኮምፒውተር አሁን ዳሊቱን ለመጠቀም ክሮም ክፈቱ ከከፈታችሁ በኋላ ዳሊ 2 ትላላችሁ ዲስክሪፕሽን ላይ ሊንክ አደርጋላችኋለሁ ዛላ ዳሊ 2 የሚለውን ክሊክ ታደርጋላችሁ ዛላ ዳሊ 2 እንደዚህ ካለ በኋላ try dal e ትላላችሁ ታላ welcome back ይላችኋል አሁን ChatGPT account ካላችሁ እዚህ ጋር accountታችሁን ታስገባላችሁ ከሌላችሁ ደግሞ sign up ማድረግ ትችላላችሁ እኔ sign up የሚለውና ካለው create your account የሚለው ላይ accountታችሁን ታስገባላችሁ ከዛ በኋላ ደግሞ password ታስገባላችሁ የፈለጋችሁትን password ከዛ በኋላ continue ትላላችሁ አሁን እኔ already account ስላለኝ እዚህ ጋር login የሚለው ላይ አስገባለሁ ስለዚህ እዚህ ጋር ነው አካውንቴን ማስገባው ነው ዛ ኮንቲኒው ትላላችሁ ከዛ ፓስወርዳችሁን ታስገባላችሁ ከዛ በኋላ ፓስወርዴን አስገባለሁ ዛ ኮንቲኒው ከዛ እዚህ ጋር ሴቭ ትላላችሁ ከዛ ዌልካም ቱ ዳሊ ይላችኋል ኮንቲኒው ትላላችሁ ስታርት ክሪኤቲንግ ዊዝ ዳሊ ይላችኋል ዛላ የፈለጋችሁትን ታስገባላችሁ ፎር ኤግዛምፕል ሮቦትስ ኤንድ ሂዩማን ፕሌይንግ ቼስ ልበለው ዛላ እዚህ ጋር እንትን ዲጂታል አርት ለመስራት አንዳንድ ኪወርድ ያስፈልጋችኋል ፎር ኤግዛምፕል ዲጂታል አርት አይነት ከሆነ ዲጂታል አርት ብላችሁ እዚህ ጋር ታስገባላችሁ ፒክስል አርት ከሆነ እዚህ ጋር ፒክስል አርት ታስገባላችሁ የምሳሰሉት ደምታችሁ ይሄን እየሰራለ ትንሽ ሁለቱም ሮቦት ናቸው ግን ችግር የለም ሌላ አይነት ማስገባት ትችላላችሁ ፎር ኤግዛምፕል እንደዛ ብዬ ፒክስል አርት ካልኩት እንደምታችሁ ፒክስሌትድ አድርጎልኝ በፒክስል ነው ያሳየኝ አሁን ደግሞ ዲጂታል አርት ልበለው እንደምታችሁ እንደዚህ ያደርግልኛል ከፈለጋችሁ ሌላም አይነት ማድረግ ትችላላችሁ ስለያችሁ ነው በጣም አመሰግናለሁ ላይክ ሰብስክራይብ ኮሜንት ሼር አድርጉ መልካም አድርጉ ይሁንላችሁ ቻው